በወልድ ወመንፈስ ቅዱስ ስም አንድ አምላክ አሜን። ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን እግዚአብሔር በጸጋ በመህረት አሸጋገራችሁ። የመጀመሪያው ሁድ ንባባት በቅዱስ ዮሐንስ ማግስት የማርቆስ ወንጌል ምዕራፍ 7 ከቁጥር 1 7 ከ14 15 21 23 ድረስ ያለው ነው። የወንጌሎች ሁሉ ጭምቅ ሐሳብን ያዘ ነው ብል የተሳሳተ አይሆንም። ጌታ ኢየሱስ ክርስቶስን ሶስቱን ዓመት ትምህርቱን ተግዳሮቱን ለሞትም የሚያበቃውን ነገር ብንመለከት ከአይሁዳውያን ጋር ከሥርዓት አምላኪዎች ጋር እውነተኛ ፍቅር ከራቃቸው ሰዎች ጋር ያደረገውን ግብግብ የእግዚአብሔር መንገድ አጥፍታችኋል፣ ሰባዊ ሥርዓትን መስርታችኋል፣ ከእግዚአብሔር እርቃችኋል እያለ የተናገረበትና በአይሁዳውያን ተከሶ ለመስቀል ሞት የበቃበት ምክንያትን የያዘ ሐሳብ ነው። መጀመሪያ ንባባቱን እንዳለብና ነበው የተሻለ ይሆናል። የማርቆስ ወንጌል ምዕራፍ 7 ከቁጥር 1 እስከ 15 ፈሪሳውያንና ከኢየሩሳሌም የመጡ አንዳንድ የሙሴ ሕግ መምህራን ወደ ኢየሱስ ቀርበው በዙሪያው ተሰበሰቡ። ከኢየሱስ ደቀ መዛሙርቱ አንዳንዶቹ እጃቸውን ሳይታጠቡ እንጀራ ሲበሉ አዩአቸው። ፈሪሳውያንና የቀሩትም አይሁዳውያን የሽማግሌዎችን ወግ በመጠበቅ እጃቸውን ደህና አድርገው ካልታጠቡ አይበሉም ነበር። ዋንጫንም ማሰሮንም ሳህንንም አልጋንም እንደማጠብ ያለ ሌላም ብዙ ወግ ይጠብቁ ነበር። ስለዚህ ፈሪሳውያንና የሙሴ ሕግ መምህራን ደቀ መዛሙርት የሽማግሌዎችን ወግ በመጣስ ስለምን እጃቸውን ሳይታጠቡ እንጀራ ይበላሉ ሲሉ ኢየሱስን ጠየቁት። እርሱ ግን እንዲህ ሲል መለሰላቸው፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በአፉ ብቻ ያከብረኛል እንጂ ልቡ ከእኔ በጣም የራቀ ነው። የሰውን ሥርዓት እያስተማሩ በከንቱ ያመልኩኛል ሲል የተናገረው ቃል እውነት ነው። ስለዚህ እናንተ እግዚአብሔርን ትእዛዝ ትታችሁ የሰውን ወግ ትጠብቃላችሁ። ቀጥሎም ኢየሱስ እንዲህ አለ፣ ሰውን የሚያረክሱት ከሰው ልብ የሚወጡ ነገሮች ናቸው። እነሱም ክፉ ሐሳብ፣ ዝሙት፣ ስርቆት፣ ሰው መግደል፣ ምንዝር፣ ስግብግብነት፣ ክፋት፣ አታላይነት፣ ስድነት፣ ምቀኝነት፣ የሰውን ስም ማጥፋት፣ ትዕቢት፣ አእምሮ ቢስነት ናቸው። ይህ ሁሉ ክፉ ነገር ከሰው ልብ ይወጣል ሰውንም ያረክሰዋል። የክርስቶስ ቃል። ክርስቶስ ሆይ ምስጋና ላንተ ይሁን። ይህ ንባብ ልብ ብላችሁ እንደሰማችሁት በሰው ልጅ ላይ ሁለት ስህተቶች እንዳሉ ያመለክታል። በመጀመሪያ እግዚአብሔርን አለማወቅ፣ እግዚአብሔርን ፍለጋ በጣዖት በገንዘብ በሀብት የሚያመልኩ ሰዎች አሉ፣ እግዚአብሔርን ትተው። ይሄ የመጀመሪያው ትልቁ ስህተትና ጥፋት ነው። ሁለተኛው ግን እና በብዙ ተንሰራፍቶ የሚገኘው በከንቱ ማምለክ ወይም በተሳሳተ መንገድ ትክክለኛውን እግዚአብሔርን ማምለክ ነው። በተሳሳተ መንገድ ወደ እግዚአብሔር የማያደርስ መንገድ፣ ተጻራሪ የሆነው መንገድ ይዞ እግዚአብሔር ጋር ደርሳለሁ ብሎ እግዚአብሔርን እያወቁ የእግዚአብሔርን ትእዛዝ እያወቁ የእግዚአብሔርን ፍላጎት እያወቁ ነገር ግን ትእዛዛቱን አጣመው ሥርዓቱን ለውጠው በሚኖሩ ላይ ጌታ ኢየሱስ ክርስቶስ የተናገረውን ቃል ነው ዛሬ ያነበብነው። በብሉይ ኪዳን ምናልባት በሙሴ ጊዜ ብዙ አይታይም፣ ነገር ግን ከ800 ዓመት ክፍለ ዘመን ጀምሮ ከ
ነብዩ ኢሳይያስ ግዜ ጀምሮ እስከ ጌታ ኢየሱስ ክርስቶስ ግዜ ያለው ዘመን አይሁዳውያን ሥርዓትን የለወጡበት በሥርዓት በእግዚአብሔር ምኞትና ፍላጎት ፋንታ በእግዚአብሔር ትእዛዝ ፋንታ የራሳቸው ወግ የጨመሩበት ውጫዊ ሥርዓት ብቻ ላይ በማተኮር ኃይማኖትን የለወጡበት ጉዳይ ነበር። ጌታ ኢየሱስ ክርስቶስን ብዙ ያስቆጣው ብዙ የለፋበት መጽሐፍ ቅዱስን አዲስ ኪዳንን ወንጌልን በደንብ ስናነብ እንደምናገኘው ጌታ ብዙ ጊዜ የተጋጨው ብዙ ጊዜ ትምህርት የሰጠበት በፈሪሳውያን አካሄድ ላይ ነው። ተሳስተዋል። ዳዊት የማቴዎስ ወንጌል ምዕራፍ 23ን በተመለከቱ ጌታ ኢየሱስ ክርስቶስ ኃይለ ቃል ነው የሚናገረው። እናንተ እኮ እንደ መቃብር ናችሁ፣ ውጫችሁ ያማረው ውስጣችሁ ግን በስባሴ የሞላ እናንተ እባብና ጊንጦች ያለ ነው ይናገር የነበረው። ብዙ አይነት ሥርዓት ፈጥራችሁ ነገር ግን እናንተ ራሳችሁ በጣታችሁ አትነቋትም። ሥርዓት አምላኪዎች ናችሁ እንጂ እውነተኛ እግዚአብሔር ፍቅር የላችሁም፣ የእግዚአብሔርን ትእዛዝ አጣማችኋል ይያለ ነው የሚናገረው። ዛሬም ዘርዝራችሁ ብትመለከቱ ጌታ ኢየሱስ ክርስቶስ ይሄን ነው የሚናገረው። ጌታ ኢየሱስ ክርስቶስ የታገለበት በቤተ ክርስቲያን ውስጥ ላሉ ሰዎች ነው። አምነናል አውቀናል ብለው መንገዱን በጀመሩ ሰዎች ላይ ነው እግዚአብሔር ቁጣ የጌታ ኢየሱስ ክርስቶስ ቁጣ የነበረው። ምክንያቱም በሩን ዘግታችኋል፣ ሌላ ሰው እንዳይገባበት አድርጋችኋል፣ በሰው ሥርዓት ለውጣችኋል የእግዚአብሔርን ትእዛዝ። እግዚአብሔር ፍቅርን፣ እግዚአብሔር ንስሐን፣ እግዚአብሔር በንስሐ የሚገኘውን ደስታ አገኙ ሲላችሁ እናንተ በውጫዊ ሥርዓት ብቻ ነገሩን ይዛችኋል፣ በሰው ወግ ብቻ አጥብባችሁታል። እውነትም ደግሞ በተለይ የጌታ ኢየሱስ ክርስቶስ መምጫ ዘመን በደረሰ ጊዜ ብዙ ግሩፖች ተነስተው ነበር። በአይሁድ ሃይማኖት ውስጥ ሰዱቃውያን የሚባሉ፣ ፈሪሳውያን፣ ጻፎች፣ የሙሴ ሕግ መምህራን የሚባሉ ተነስተው ነበር። እያንዳንዳቸው የየራሳቸው አመለካከት ነበራቸው። ፈሪሳውያን መሐላ አድርገው የረቀቀውን ሕግ ጻፎች የሚጽፉትን ልዩ ልዩ ሕግ እግዚአብሔር 10 ትእዛዝ ነው የሰጠው። እነሱ ግን ከብዙ ሺህ በላይ ሕግ አውጥተውለታል፣ አርቀቀውታል። ሰንበት ቀን አክብር ማለት ምን ማለት ነው በማለት ብዙ ትንታኔ ሰጥተዋል። ያ ግን ከእግዚአብሔር ፍላጎትና ፍቅር ውጪ በመሆን በሰዎች ላይ የተጫነ ቀንበር ሆነባቸው። እውነተኛ ንስሐ የማድረጊያ መንገዱ ሁሉ ጠፍቶ ነበረ። ስለዚህ ነው ጌታ የኢሳይያስን ትንቢት የሚጠቅስላቸው። ኢሳይያስ ትንቢት ምንድን ነው የሚለው? ምዕራፍ 1 ተመልከቱ። የመሥዋዕታችሁ ብዛት ለእኔ ምን ይረባኛል? እስካሁን ያቀረባችሁልኝ የአውራ በግ የተቃጠለ መሥዋዕት የፊርዳ ሰብ ሰልችቶኛል። በሬና ጠቦት በአውራ ፍየልም ደም አልደሰትም። ይህን እንድታመጡልኝ ማን ጠየቃችሁ? የመቅደሴን ደጃፍ እንድትረግጡ ማን አዘዛችሁ? የምታጥኑት ዕጣን በፊቴ አጸያፊ ነው። እጆቻችሁ በደም የተበከሉ ናቸው። የቱን ያህል ልመናችሁን ብታበዙ አልሰማችሁም። ይልቁንስ ታጥባችሁ ንስሐ ግቡ። ይሄ ነው ፍሬው፣ እግዚአብሔር የሚወደውን ነገር። ሥርዓትን አይደለም እግዚአብሔር የሚፈልገው፣ ንስሐ መግባትን ነው የሚፈልገው። ክፉ ሥራችሁን ሁሉ ከኔ ፊት አስወግዱ። አይሁድ ምናልባት በብሉይ ኪዳን ሕጎች ነበሩ፣ የመንጻት ሥርዓት ነበረ። ግን ያንን ለካህናት የተሰጠ ትእዛዝ ነበር፣ ስለ እጅ መታጠብ፣ ስለ መሥዋዕት ከማቅረባቸው በፊት ስለሚኖረው ሥርዓት። ያንን አርቅቀው ለሕዝብ ሁሉ በማድረግ የተለያየ ሥርዓት ጭነውባቸው ነበር በሕዝቦቹ ላይ። መነሻ ዓላማው በጎ ይመስላል፣ የእግዚአብሔር ሕግ እንዳይጣስ ጠንቅቆ ለመጠበቅ ይመስላል። ነገር ግን ዋናው ሕጉ የተሰጠው ንስሐን ለማመልከት ነው። መሥዋዕት ለማቅረብ የንስሐ ፍሬ ነው፣ የመለወጥ ነው፣ በኃጢአት የመጸጸት ነው። እግዚአብሔር የሚፈልገው ያችን ነጥብ ነው። እነሱ ግን በሥርዓቱ ላይ የሰው ባህሪ ነው፣ በእንግሊዝኛ ሉፕሆል ይሉታል። አንድ ማምለጫ መንገድ ሰው ያዘጋጃል። ነገር በከበደው ሰዓት
ህግ በከበደው ሰዓት ሥርዓት በከበደው ሰዓት እግዚአብሔር ራሱን እንዲሰዋ ትህትና እንዲለምድ ንስሐ እንዲገባ ራስ ወዳድነቱን እንዲያቆም ትእዛዝ ሲሰጠው ማምለጫ መንገድ ያዘጋጃል። እግዚአብሔርን በሚመስል ነገር ሌሎች ሥርዓቶች ይፈጥርና በዛ ሊሸፈነ ይፈልጋል። ጌታ ኢየሱስ ክርስቶስ ስለ አንድ ፈሪሳዊ የተናገረውን አስተውሱ። አንድ ፈሪሳዊና አንድ ቀራጭ ለመጸለይ ወደ ቤተ መቅደስ ሄዱ። ፈሪሳዊው እኔ ዘማዊ አይደለሁም ብሎ ቆሞ ይናገር ይጸልይ ጀመር። እኔ በሳምንት ሁለት ጊዜ ጾማለሁ። እኔ በሰንበት ወደ ቤተ መቅደስ ይሄዳለሁ። ያጓደልኩት ነገር የለም እያለ ራሱን ያሞካሽ በእግዚአብሔር ፊት ቆሞ ነበር። ሌላ አንድ የተናቀ ቀራጭ የቀራጭ ሥራ የተናቀ ነበር። የህዝብ ጠላት ተደርጎ ይቆጠር ነበር። ምክንያቱም ቀረጥ ሰብስበው ለሮማውያን ይሰጡ ስለነበረ ህዝባቸውን ከሚበዘብዙ ሰዎች ጋር ተባበሩ ብለው የሚጠሩ ሰዎች ነበሩ። ያ ቀራጭ ግን ወደ ቤተ መቅደስ ገብቶ ደረቱን እየደቃ ቀና ብሎ ማየት እግዚአብሔርን ፈርቶ ጌታ ሆይ እኔ ኃጢአተኛ ነኝ ማረኝ እያለ ደረቱን እየመታ በሰራው ሥራ ሁሉ ያዝን ነበር። ጽድቅ አግኝቶ የተመለሰው የትኛው ነው ብሎ ይጠይቃል እግዚአብሔር ጌታ ኢየሱስ ክርስቶስ። አዎ ያ ቀራጭና ኃጢአተኛ የተባለው ከፈሪሳዊው ይልቅ ጽድቅን አግኝቶ ተመለሰ ይለናል። ሃይማኖት የልብ ጉዳይ ነው። ሃይማኖት የስነ ምግባር ጉዳይ ስለሆነ እኔ ከባለቤቴ ጋር ምን አይነት ግንኙነት አለኝ ብላችሁ ባለ ራሳችሁን ጠይቁ። ሚስት ራሷን ትጠይቅ። ክፋት አለኝ ወይስ የለኝም? ይሄ ነው በእግዚአብሔር ፊት የሚያስጠይቀው። ለሰዎች ያለኝ አመለካከት እንዴት ነው? ለድሆች ያለኝ አመለካከት እንዴት ነው? በእግዚአብሔር ቤት ያለኝ አመለካከት እንዴት ነው? ፍርጃዬን አስቀድሜ ያለው ወይስ በትህትና ሰውን እንዲያድግ የራሴንም ኃጢአት በማሰብ ተናግሬያለሁ? ይሄ ነው እግዚአብሔር ከኛ የሚፈልገው። ይሄ ነው እግዚአብሔር ከኛ የሚመኘው። የእግዚአብሔር ቃል እግዚአብሔር ውስጣችንን እንደሚመረምር ይነግረናል። ዕብራውያን ምዕራፍ 4 ተመልከቱ። የእግዚአብሔር ቃል ሥጋና አጥንትን ጅማትን የሚቆራርጥ ነው፣ ቅልጥምንም የሚቀለጥም ነው። ውስጣችን ማንነታችንን የሚፈትሽ ነው። ይሄ ነው ንስሐ የሚያስፈልገው። ይሄ ነው እግዚአብሔር ፍጹም ሆኖ ብሎ የጠራን መንገድ ምናሰላስለበት። ይሄ ነው ከሁሉ በላይ ለንስሐ እንድንሮጥ ንስሐ እንድንገባና ከኃጢአት መንገዳችን በቃኝ ብለን እንድንመለስ ከሁሉ በማስቀደም የንስሐ ቦታ ነው ቤተ ክርስቲያን። መጥመቁ ዮሐንስ የእግዚአብሔር መንግሥት ቀርባለች ንስሐ ግቡ እያለ ሰብክ የነበረው እኮ ለዚህ ነው። ንስሐ ግቡ ነው። ሰዎች በተለያየ ዘዴ የኃጢአት አጀንዳን ከቤተ ክርስቲያን ፍቀውታል። ስለ ኃጢአት እንዲነሳ ብዙዎች አይፈልጉም። በስብከታቸው እንዲገባ አይፈልጉም። ራስን ስለ መመርመርና እኔ ማነኝ የሚለውን ጥያቄ ማንሳት አይፈልጉም። ጌታ ኢየሱስ ክርስቶስ ለደቀ መዛሙርት ዮሐንስ ወንጌል ምዕራፍ 17 ምንድን ነው ያለው? እርስ በርሳችሁ ከተዋደዳችሁ የኔ ደቀ መዛሙርት ናችሁ። አዲስ ትእዛዝ ሰጣችኋለሁ ነበረ። ኦሪት ዘዳግም ላይ እኮ ነበረ። ገና ከመጀመሪያ እኮ ስማ እስራኤል፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በየደቂቃው በየሰከንዱ ይህንን አስብ። አሸን ክታብ አድርገህ አንገትህ ላይ ሰረው፣ ይህንን ህግ እግርህ ላይ ባዘህ ላይ ሰረው፣ ክንድ ላይ ሰረው፣ የቤት ጉበን ላይ ሰረው፣ ጻፈው፣ ከልብህ እንዳይወጣ አድርገው። ይሄ ነው ትልቁ ትእዛዝ። ጌታ ኢየሱስ ክርስቶስ አንድ ፈሪሳዊ ጌታ ኢየሱስን ሊፈትነው ፈልጎ ከትእዛዛቶቹ ሁሉ ትልቁ ትእዛዝ የትኛው ነው ብሎ ይጠይቀዋል። ጌታ ኢየሱስ ክርስቶስም ስማ እስራኤል፣ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ወደ
በኋላ ያም ፈሪሳዊ ተቀበለና ኡነስ ብለሃል መምህር የእግዚአብሔር ሕግ ይሄ ነው ብሎ ደገመለት። ጌታ ኢየሱስ ክርስቶስ ምን አለው? አንተ በእውነት ከእግዚአብሔር መንግስት ሩቅ አይደለህ። ሥርዓት አምልኮ ላይ እግዚአብሔር የሚፈልገው ሥርዓትን የልብ ጉዳይ ነው። ከልብ ልባችን በፍጹም ልብ ሲል ምን ማለት ነው? ልባችን የኛነታችን መመንጫ ነው። የኛነታችን የሥራችን የተግባራችን ምንጭ ልብ ነው። ከልባችን የመነጨውን ነገር ነው የምናደርገው። ስለዚህ ልባችሁ ውስጣችሁ ይለወጥ ነው። በፍጹም ልብ ተመለስ የሚለው ይሄንን ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ ጌታ ሲያስተምር ምን ይላል? አንድ አባት ሁለት ልጆች ነበሩት። ይህም አባት የመጀመሪያ ልጁን ሄደ ወደ እርሻ ቦታ ሥራ ይለዋል። እንቢ ይልና ወደ ሥራ ቦታ አልሄድም ይለዋል። ሁለተኛው ልጅ ግን እሺ ይለውና ወደ ሥራው ቦታ ሳይሄድ ይቀራል። የመጀመሪያው ልጅ ግን እንቢ በማለቱ ይጸጸትና ወደ ሥራ ቦታ ይሄዳል። የትኛው ነው የእግዚአብሔርን ቃል የፈጸመ ብሎ የትኛው ነው ትክክለኛ ብሎ የአባቱን ትእዛዝ የፈጸመ የትኛው ነው ብሎ ጌታ ኢየሱስ ክርስቶስ ሲጠይቅ የመጀመሪያው ልጅ ነው ብለው መለሱለት በትክክል። እኛ እግዚአብሔር ከኛ የሚፈልገው አንደበታችንንና እሺ ማለታችንን አይደለም። እግዚአብሔር ተግባራችንን ነው የሚመለከተው። እሺ ብለን ከወጣን በኋላ ምን ሰራውን ስራ ነው የሚመለከተው? ወይም እንቢ ብለን ከወጣን በኋላ ምን ሰራውን ስራ ነው እግዚአብሔር የሚመለከተው? ሰው በሌለበት ሰዓት እኛ ምን ሰጠው ለህይወት ዋጋ ምናመዛዝንበት ሚዛን የትኛው ነው? ለየትኛውም ነገር በህይወት ውጣ ውረድ ምናመዛዝነው በየትኛው አይን ነው? በወንጌል አይን ነው? በሰባዊነት አይን ነው? በስግብግብነት አይን ነው? በራስ ጥቅም አይን ነው? በራስ ጥቅም ሚዛን ነው? ይህንን እንድንመረምር ነው እግዚአብሔር የሚጠራን። እውነተኛ ሃይማኖት እዛ ውስጥ ነው የሚገኘው። ስለዚህ የዛሬ ወንጌል የሚያስተምረን እውነተኛ አምልኮትን እውነተኛ ወደ እግዚአብሔር መንገድ የሚወስደውን ትክክለኛውን መንገድ ያዙ ነው። ቤተ ክርስቲያናችን ስለ አምልኮ ብዙ ጥናቶች፣ ብዙ ትምህርቶች፣ በመንፈስ ቅዱስ መሪነት የተጻፉ መልእክቶች አሉ። ሁለተኛ የቫቲካን ጉባኤ ሳክሮሳንቱም ኮንቺሊዮም ይባላል። ሊጡርጊያ ምን አይነት መልክ መያዝ አለበት? አምልኳችን እንዴት መሆን አለበት? አምልኮ ምንድን ነው? የክርስቶስ ደህንነት የሚከናወንበት ተግባር ነው። የክርስቶስ የደህንነት ተግባር የሚመነጭበት ቦታ ነው። እውነተኛ የቤተ ክርስቲያን መልክ የሚገለጽበት ነው። ሰብአዊና መለኮታዊ ኃይል የሚገናኙበት የሚታይና የማይታይ ኃይል በአንድ ላይ የሚጣመሩበት ወቅት ነው አምልኮ። ስለዚህ በእግዚአብሔር ሕግ ላይ በማንነታችን ላይ ተመርኩዘን የምንፈጽመው መሆኑን ሰባቱ ምስጢራት የሚከናወኑበት የሚፈጸሙበት የሰባቱ ምስጢራት ጸጋ የሚወርዱበት የሚወጡበት ምስጢረ ንስሐ የሚሰበክበት ንስሐ የሚመነጭበት ቦታ ነው አምልኮ። እግዚአብሔርን የምናመልከው በዚህ መልክ ነው መሆን ያለበት እንጂ የእጅ አጠባው የውጭ ሥርዓቱ ተጨማሪ ነገር ነው። ቤተ ክርስቲያን የምንመጣበት ለአንድና አንድ ጉዳይ ብቻ ነው፣ የእግዚአብሔርን ጸጋ ለማግኘት፣ የንስሐ ጸጋ ለማግኘት፣ አምልኳችንን ለመፈጸም። በአምስት የጸሎት አይነቶች እንወሰናለን። እግዚአብሔርን ለእግዚአብሔር ለመስገድና ለማምለክ የመጀመሪያው ከእኛነታችን ከእኛ ሕይወት ጋር ሳይገናኝ እግዚአብሔር ትልቅ በመሆኑ እኔ ኢምንት ነኝ አንተ አምላክ ነህ አመልክሃለሁ ለማለት። ለዚህ ነው እናቶቻችን አባቶቻችን ቤተ ክርስቲያን ሲገቡ ወድቀው አፈር ላይ ተንበርክከው ትህትናን ይጠይቃል። መሬትን ስመው እግዚአብሔር አንተ የፈጠርከው መሬት አንተ ነህ። የቤተ ክርስቲያን ግድግዳን ተሳልመው የእግዚአብሔር ማደሪያ ስለሆነ የራሳቸውን ሕይወት ሳይመለከቱ፣ ይሄ አምልኮ ነው፣ ይሄ ስግደት ነው። ለዚህ ነው ወደ ቤተ ክርስቲያን የምንመጣው፣ ለማምለክ እግዚአብሔር አምላካችን ስለሆነ። ከዛ በኋላ ወደ ራሳችን እንመለሳለን። እግዚአብሔር ለሰጠኸኝ ነገር ሁሉ አመሰግንሃለሁ ስንል ምስጋናችንን እናቀርባለን። ሌሊቱን በሰላም ስላሳደርከኝ
ያቃሰተም ያደረ ቢሆን በጣርም ያደረ ቢሆን እግዚአብሔር ግዜ ስለሰጣው ለንስሐው ዘመን ስለሰጣው አመሰግናለሁ የሚልበት ቦታ ነው ቤተክርስቲያን። ስለሰጠን ነገር እልፍ አላፍ ነገር እግዚአብሔር ሰጥቶናል። የሰጠንን ነገር ብናውቅ የጎደለብን ነገር እንደሌለ እንገነዘባለን። ስለዚህ እግዚአብሔር ለሰጠን ነገር ሁሉ ምስጋና እናቀርብበት ነው። ከልመና በፊት ምስጋና እናቀርባለን። ከዛ በኋላ ደግሞ ስለ ተግባራችን ስለ ማንነታችን ተመልክተን አምላኬ ሆይ ከሰው ስተት ከብረ ዝገት አይጣፋም በድየሃለሁ ማረኝ ማረኝ ይቅርበለኝ እምንልበት ቦታ ነው። ንስሐ ምን ገባበት ቦታ ነው። የንስሐ ምንጭ ቦታ ነው ቤተክርስቲያን። ጸሎታችን ስለ ንስሐ ነው። ውስጣችንን ተመልክተን ቅሚያ ዘርፊያ ስርቆት ሐሴት ስድነት የሞላበት ዓለም ውስጥ ነው ምን ኖረው። ይህን ሁሉ ተመልክተን ተበክያለሁ አምላክ አንተ ቸር ስትሆን እኔ በእድፍ ተሞልቻለሁ ይቅርበለኝ አንጻኝ እጠበኝ እንለዋለን። ከይቅርታ በኋላ ደግሞ ያምልኮ የስግደት የመስጋና የይቅርታ የለመና ጸሎት ይከተላል። የምትፈልጉትን ለምኑት አቤቱታችሁን ለጌታ ተናገሩ ብሶታችሁን ለጌታ ተናገሩ። እግዚአብሔር አባ ስለሆነ መደማመጥ ይፈልጋል። ያ ቃል እግዚአብሔር ከኛ እንደበት ግን እንዲወጣ ይፈልጋል። ለምናችንን እናቀርባለን። ከዛ በኋላ ደግሞ የቅዱሳን ህብረትን በሰማይ በመድር ያለችው ቤተክርስቲያን በንሳ ቦታ ያለችው ቤተክርስቲያን በሶስት ክፍል የምትገኘው ቤተክርስቲያን በአንድ ላይ ክርስቶስ የቤተክርስቲያን ራስ ሆኖ የሶስቱን ክፍል ገጣጥሞ ጌታ ወደ እግዚአብሔር ያቀርበናል። ቀድሞውን ሄዱ በመንግስተ ሰማይ የሚገኙ በንሳ ቦታ የሚገኙ ፍዳቸውን ያልጨረሱ ነገር ግን ከገሃነመ እሳት የተረፉ ስለነሱ ምን ጸልያለን ህብረት ይኖረናል። ማን ነው ወንድሙ በመከራ ውስጥ ሆኖ በፈተና ውስጥ ሆኖ እሱ ብቻውን ሰርግ ቤት ሄዶ በደስታ የሚካፈል? ሙሉ ሰው ሊሆን አይችልም። በእግዚአብሔር ፊት ያሉ ጻድቃኖች እኛ በንስሐ በምድር ላይ በፈተና ውስጥ ላለን ሰዎች ይረሱናል ማለት ከንቱ ነው። ይጸልዩልናል ህብረት አለን ሊደሰቱ አይችልም። በአንድ ላይ ሆነን በእግዚአብሔር ፊት ስንገኝ ደስታቸው ሙሉ ይሆናል። ደስታቸው ሙሉ የሚሆነው የእኛን በጸሎት ሲያግዙን ነው። እግዚአብሔር ደግሞ የክርስቲያንን ህብረት ይፈልጋል። እመቤታችን ቅድስተ ድንግል ማርያም በሰማይ እናት ሆና አማላጃችን ነች። የእሷ ጸሎት የቅዱሳኖች ጸሎት እኛን ይረዳናል በእግዚአብሔር ፊት። እግዚአብሔር ስለፈለገ ነው ይሄንን የቅዱሳንን ህብረት ስለፈለገ ነው በጸሎት መረዳዳትን ስለፈለገ ነው። ስለዚህ ነገ ተሰባስበን በእግዚአብሔር ፊት ምን ሆነው አንዲት ቤተክርስቲያን የምትታይባት ቦታ ነች ቤተክርስቲያን። ስለዚህ ሊጡርጊያ በዚህ ሁሉ መሰረት ላይ የሚፈጸም ተግባር ነው እንጂ እጅ ስለመጣጠብ ውጫዊ ሥርዓት ስለማሟላት የጾም ቀናትን ስለመቁጠር አስፈላጊ በሆኑ ነገሮች ስለ ክርስትና ሃይማኖት መስፋፋት ስለኛ ጥበቃም ያደርጉልን ሥርዓቶች አሉ። አያስፈልጉም ይውጡ ይገደፉ ማለት አይደለም። አስፈላጊዎች ናቸው። ቀመር ያስፈልጋል ቁጥር ያስፈልጋል ሥርዓት ያስፈልጋል። ነገር ግን የሥርዓቱ ብቻ ደህንነት ሊሆነን አይችልም። እግዚአብሔር ልብን የሚመረምር አምላክ መሆኑን መርሳት የለብንም። ጌታ ኢየሱስ ክርስቶስም 13 በዚህ ዓለም ላይ በአሁን ወቅት የሚገኙ የጥፋት አይነቶች ጌታ ከተናገረበት ጊዜ እስካሁን ያሉ ዝሙት የሰውን ልብ የሞላው በዚህ ዓለም ድፍረት የተሞላበት ዓለም ስለሆነ በፖርኖግራፊ የተሞላ ዓለም ስለሆነ ሰው የመጨረሻ የውርደት የኃጢአት የርክሰትን በእጁ በኪሱ በሞባይሉ የሞላበት ይህንን እያደረገ እየፈጸመ እንዳልተደረገ ወይ ምንም ኃጢአት እንዳልተሰራ የሚቆጥርበት ዘመን ውስጥ ስላለን ስርቆትና ሙስና በዓለም ተንሰራፍቶ የሚገኝበት ስግብግብነት የበዛበት ዓለም ሰው መግደል ይላል ጌታ ኢየሱስ ክርስቶስ ራሱ። ያየን የሰማን አይደለም
ብዙ ነገሮች አሉ። ጌታ ኢየሱስ ክርስቶስ በሰው ላይ እንዳትቆጣ ነው የሚለው። ይሄ ሁሉ እንዲሻሻል ምንዝርነት፣ በጋብቻ ላይ የሚፈጸም ኃጢአት፣ ታማኝ አለመሆን፣ ስግብግብነት፣ ቀደም በተቀስኩላችሁ በረሰ ሊቃነ ጳጳሳት መልእክት ላይ ዓለም እውነተኛ ወንድማማችነት እንዳትሆን የፖለቲካው ስግብግብነት የተዘረጋው ሥርዓት በእውነት ዓለም እርስ በርስ መተሳሰብን ሳይሆን ያንዱ አገር ኢኮኖሚ ብቻ እንዲዳብር አስቀድሞ ከሰው በላይ የሚታሰብበት ዓለም ስለሆነች ነው። ስግብግብነት የሞላበት ዓለም ስለሆነ ነው። ነጋዴም በስግብግብነት ስለሚኖር ከመጠን በላይ ትርፍን መፈለግ፣ ከመጠን በላይ መበዝበዣ መሳሪያ አድርጎ ስለሚጠቀምበት ይህ ሁሉ የሞላበት ዓለም በመሆኑ አታላይነት የበዛበት ጥቅማ ጥቅምን በማስቀደም ስድነት ይላል። እጅግ በጣም የከፉ ኃጢያቶች፣ እጅግ በጣም የከፉ ድርጊቶች ሰው አድርጎ እንዳላደረገ የሚቆጥርበት ዓለም፣ ምቀኝነት፣ የሰው ስም ማጥፋት፣ ትዕቢት የሞላበት ዓለም እንደሆነ ጌታ ኢየሱስ ክርስቶስ ራሱ ይገልጽልናል። ትዕቢት እያለ የውጭ ሥርዓትን መመልከት የለብንም። ሃይማኖት እሱ አይደለም። ሃይማኖት ትሁት ስለመሆን የሚያስተምረን ነው። ቅዱስ አጎስጢኖስ ትዕቢት መላእክትን ወደ አጋንንትነት ለወጣቸው፣ ትህትና ደግሞ ሰውን ወደ መላእክትነት ይለውጣል ይላል። ትህትና ምረጡ ለማለት ነው። ቅዱስ ዮሐንስ ቪያኔ ትዕቢተኛ የታናሹን ስም ያጠፋል፣ ምክንያቱም ነገ አድጎ እኩሌ ይሆናል ብሎ ስለሚሰጋ። የእኩያውን ስም ያጠፋል፣ ምክንያቱም ተወዳዳሪ ነው ላንቋሻው በማለት ስሙን ያጠፋል። የታላቁንም ስም ያጠፋል፣ ምክንያቱም በልጭ ይገኛለሁ በማለት ከበላይ ያለውን ያንቋሽሻል ይለናል። ቅዱስ ኢግናጽዮስ የትዕቢት መድኃኒት መታዘዝ ነው ይለናል። ምንታዘዘው ደግሞ ለምንወደው አምላክ ከሆነ መታዘዝ አይከብደንም ይለናል። ስለ ምቀኝነት፣ ክርስቶስን ስለ መምሰል ቶማስ አካምፒስ በጻፈው መጽሐፍም ትሑታን በማያቋርጥ ሰላም ይኖራሉ፣ ትዕቢተኛና ምቀኛ ግን በልቡ ሁልጊዜ ጦርነት እንደሞላው ነው ይለናል። ስለዚህ እንግዲህ ጌታ ኢየሱስ ክርስቶስ ወንጌል ማለት እነኚህን ክፋት የክፋት ዝርዝሮች መተናነቅ ነው የሚያስፈልገው። ትግላችን ከሰይጣን ከክፉ ሥራ ከልባችን ከመነጩ ነገሮች በልባችን ውስጥ ስላሉ ማንነታችን እንጂ በውጭ ሥርዓት ነጋ ጠባ በውጭ ሥርዓት ላይ ብቻ የሚኖር ክርስቲያን ከእግዚአብሔር መንግሥት የራቀ ነው። እግዚአብሔር ልብን የሚመለከት ነው። ምክንያቱም በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ እግዚአብሔርን ውደድ ስለሚል። ስለዚህ የዛሬ ትምህርታችን ይህ ሕዝብ በከንፈሩ ብቻ በኢሳይያስ 29 ላይ ተጠቀሰውን ተመልከቱ። ይህ ሕዝብ በከንፈሩ ብቻ ያመልከኛል፣ በአፉ ብቻ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ሰው ሰራሽ ወግና ሥርዓትን እያስተማረ በከንቱ ያመልከኛል ይላል። ስለዚህ እውነተኛው አምልኮ፣ እውነተኛው አቀራረብ ከእግዚአብሔር ጋር ምን እንደሆነ ጌታ ኢየሱስ ክርስቶስ አስተምሮናል። እግዚአብሔር ልብን እንደሚመለከት። ስለዚህ በ2014 ዓመተ ምህረት እግዚአብሔር በእውነት ውጫዊ ሥርዓትን ሁሉ ትተን የማንነታችን ምንጭ ወደሆነ ወደ ልባችን ተመልሰን ላጠፋ ነው በደል ላሳለፍነው ነገር ሁሉ ይቅርታ እየጠየቅን በአዲስ መልክ በአዲስ መንፈስ እግዚአብሔርን ለመውደድ እግዚአብሔርን ለማገልገል እግዚአብሔር ይጠራናል። ስለዚህ በጸሎት ብቻችን ሆነን እንደማንችለው ቅድም ተናግሬያለሁ፣ ከክርስቶስ ጋር በመሆን ከእግዚአብሔር ጋር በመሆን በአንድነት ልንራመድና ኃይልን ከእግዚአብሔር አግኝተን ለመለወጥ ለመስተካከል በሳል ክርስቲያን ኮምጫጫ ክርስቲያን አመዛዝኖ ሁሉ ነገር የሚችል ሆደ ሰፊ ቻይ ክርስቲያን የምንሆንበት ዘመን እንዲያድርግልን እግዚአብሔርን እንለምነዋለን። እግዚአብሔር የሰማነውን ቃል የሕይወት ቃል ያድርግልን። በስመ አብ ወልድ ወመንፈስ ቅዱስ ስም አሐዱ አምላክ አሜን።